ጌታ ይመስገን ጌታ ይመስገን አሜን ማዘን ማግሮምረም ማቀርቀር ለጠላታችሁ ይሁን አሜን አንድ ዛሬ ጠላታችሁ መልእክት ይደርሳዋል እስኪ አሜን በሉ እስኪ አሜን ለአጠገባችሁ ላለ ለአንድ ለሁለት ሰው ጠላት ዛሬ መልእክት ይደርሳዋል በሉት ባንተ ነገር የሰባ ዛሬ መልእክት ይደርሳዋል በሉት Am I talking to somebody tonight? Listen to this. ያልኩትን በደንብ ስሙኝ. ባንተ ነገር የሰባ ጠላት ዛሬ መልእክት ይደርሳዋል በሉት. ይውል አንዳንዱን እግዚአብሔር እንደላባ አንተ ተኝተህ ጌታ ነቅቶልህ ያወራዋል. አንዳንድ ጠላትህን አንተ አንቀላፍተሃል የሚጠብቅህ ግን አያንቀላፋምና ስላንተ ይሟገታል. አንተ ተኝታል አንተ ደክመሃል አንተ አታውቅም የሚያውቅልህ ግን ያወራልሃል አንተ አችለው አንተ እየሸሸህ ነው አንተ ስጋት ላይ ነህ የሚያሰጋህን ግን ስጋት ላይ የሚጥለው ስላንተ ተነስተውላ ላባ አይው ላባ እየሮጠ ነው he was just running after Jacob and he was just running to catch him take him down ሊያጠፋው ሊሰብረው እየሮጠ ነው ከኋላው ማና ያቅም ያዕቆብ ያቅም እግዚአብሔር ግን ያቃል ወይኔ ዛሬ የውል አሳዳጆችን ባታያቸውም በእግዚአብሔር እይታ ውስጥ ግን ገብተዋል አሜን አለ ራሃታ ካላዲያሳ እኔ ዛሬ እየተነበይኩልህ ነው በጌታ በኢየሱስም ከኋላቹ ያሉ የስጋታቹ ምንጮች ዛሬ ተሰብረዋል አሜን እግዚአብሔር ገጥሟቸዋል አሜን እግዚአብሔር ገጥሟቸዋል አሜን እግዚአብሔር ገጥሟቸዋል አሜን እግዚአብሔር ገጥሟቸዋል አሜን ንገረው አጠገብላለሁ ሰው እግዚአብሔር ስላንተ ተነስተውልሃል እኔ ተኛው አንቀላፋሁ እግዚአብሔር ግን ደግፎኛልና ምን አደረኩኝ ነቃው እኔ ተኛው አንቀላፋሁ እግዚአብሔር ግን ደግፎኛልና ምን አደረኩ አየው አላርም ሞልቼ ነቃው አይልም ነገር ግን እግዚአብሔር ደግፎኛልና ምን አደረኩ ነቃው እግዚአብሔር ደግፎኛልና ምን አደረኩ ነቃው እንዴት አርጎ ደገፈው ዲል አደረገ ጠላቶቹ አየው unknowingly እግዚአብሔር ያወራልህ ለሆነ ሰው ዛሬ ይሄ መልእክት ደርሶታል ምሽት ነው በእግዚአብሔር ዓለም ግን ስራ ላይ ነው ይሄንን ክፍል ላንብብላችሁ እንደዚህ ነው የሚለው መጽሐፈ መሳፍንት ምዕራፍ 3 ላይ ነው ኤግላግ የሚባል አንድ ሰው ከእስራኤል ግብር ይበላ ነበር ይላል ከኪዳኑ ህዝብ ላይ ግብር ይበላ ነበር ይላል ቃል ካላቸው ኪዳን ካላቸው እግዚአብሔር ካላቸው መቅደሱ ካላቸው ተስፋ ካላቸው ላይ ካስገባሪዎቹ ላይ because of the covenant that they have እነሱ ነበሩ የሚያስገብሩት ግን እሱ ያስገብራቸው ነበር የነሱን ነገር ይበላ ነበር የማይገባውን ነገር ይወስድባቸው ነበር የማይገባውን ነገር ይቀማቸው ነበር ይሄን ጊዜ ወደ እግዚአብሔር ሲጮሁ እግዚአብሔር አንድ ናኦድ የሚባል ሰው ቀሰቀሰ ናኦድ የሚባል ሰው ቀሰቀሰ አንተውል ለኔሽን እግዚአብሔር መልእክት አድርጎ ሲያስነሳ ሰው በማያስበው ጊዜና ቦታ እግዚአብሔር ያሰበውን የምትፈጽምበት አሰራር ይሰጣሃል አሜን ምን አደረገው መሰላችሁ ናኦድን አስነሳው እግዚአብሔር ግራኙን ሰው አዳኝ አስነሳላቸው ይላል ይሄ ሰው ተመልከት ግራኙን ያለው በኖርማል አይደለም it has a meaning ሁሉም የሚጠቀመው ምኑን ነው አብዛኛው ቀኙን ነው የሚጠቀመው ግን እግዚአብሔር ሁሉም በሚሰራበት መንገድ ላይ ሁሉም በሚያውቀው ዕውቀት ላይ ሳይሆን እግዚአብሔር ማንንም ባለመደው መንገድ ማስነሳት ይችልበታል አየው ጋለሞታይቱ ረአብ ሲልህ ምን ማለት ፈልጎ ነው ብለህ ማወቅ አለብህ ኒክኔሙ አይደለም እግዚአብሔር ጋለሞታ ብለህ የምትጠራትን የእምነት ሴት አድርጎ ሲቀይራት ሊያሳይህ ነው ግራኙና ኦድ ሲልህ አንተ ሰው ሁሉ ቀኝ ቀኝ ሲል አንድ ሰው ግን እግዚአብሔር አምላክ በሌላ መልክ አስነስቶ የትውልድ መዳኛ አደረገው እኔ ስለሱ ያወራው አይደለም ስላንቺ ያወራው ነው ስላንተ ያወራው ነው ስለ ዘመናችሁ እየተናገርኩ ነው እግዚአብሔር በሕይወታችሁ ውስጥ ያልታሰበ ሥራ ሰርቶ ማንንም ያልጠበቀውን ክብር ገልጦ የትውልድ መዳን ምልክት ያደርጋችኋል ይችላል ይችላል እንደዚህ ነው ያደረገው እግዚአብሔር ናኦድን አስነሳው ከዛ ናኦድ ምን እንዳደረገ ታውቃላችሁ በግራጁ ብዙዎች ለሰልፍ ሲጠብቁ አንድ ሰይፍ ልብሱ ውስጥ ደብቆ ገባ ከዛስ ያ ሰው በልቶ ወፍሮ መነሳት የማይችል በኪዳን ህዝብ ነገር በረከት ራሱን ያደለበ ጠላት ነበር ዛሬ ይዋረዳል ይያልኩ ነው አሜን
ከዚህ በኋላ ባንተ ነገር ጠላት አይደለም አደጋብ ያለው ሰው ነገር ዋክ ካንተ ከዚህ በኋላ ጠላት ባንተ ነገር አይደለም በሉ አሜን የሚል ሰው ይሁንለታ አሜን የሚል ሰው ይሁንለት ናኦድም ሁለታፍ ያለው ርዝመቱ አንድ ክንድ የሆነ ሰይፍ አበጀ ከልብሱም በታች በቀኝ ጭኑ በኩል አደረገው ከዛስ ለሞአብ ንጉስ ለኤግሎም ግብሩን አቀረበ ኤግሎምም ጅጎ ፍራም ሰው ነበር ማለት የሰባ ሰው ነበር ጅጎ ፍራም ሰው ነበር ግብሩንም አቀረበ በጨረሰ ጊዜ ግብሬ ተሸከሙትን ሰዎች ሰደደ ናኦድ ግን በጌልጌላ ከነበሩት ትክል ድንጋዩ ዘን ተመልሶ ንጉስ ሆይ የሚስጥር ነገር አለኝ አለው ዛሬ የእግዚአብሔር ሚስጥር በጠላቶቻችሁ ላይ ይገለጣል የሚስጥር ነገር አለኝ ንጉሶ ያለው ከዛ ንገረኝ ሲለው no this is a secret we need to be alone in a secret place ስለዚህ I have something to tell you አለ ንጉሱ አለ አው ምንድነው እምትነግረኛው ሚስተር አው ናግባ አለው በዛ ቦርጭና ጉንጭ ታጅቦ እንዲህ ያለ ሲገባ ለመጨረሻ ጊዜ ነው ምትራመደው ያለ ነው በሆዱ ለመጨረሻ ጊዜ ነው ዛሬ ይሄንን የሰባህበትን ስም የሚያስተነፍ ሰይፍ የተቀባ ሰይፍ ይዤ መጥቻለሁ ያለ ተከተለው ከዛስ ወዲያውኑ ወደ ውስጥ ሲገቡ እንደዚህ ይላል ንጉሶ የሚስጥር ነገር አለኝ አለው ንጉሱም ዝምበል አለው ለምን ሚስተር ሲለው ዝምበል በቃ በዙሪያውም የቆሙት ሁሉ ወጡ ናኦድም ወደ እርሱ ቀረበ እርሱም በሰገነት ቤት ለብቻው ተቀምጦ ነበር ናኦድም የእግዚአብሔርን መልእክት ላንተ አለኝ አለ መጀመሪያ መልእክት ነበር ያለው አሁንስ የእግዚአብሔር መልእክት ነው አለ ከዙፋኑም ተነሳ ናኦድም ግራጁን ዘርግቶ ከቀኝ ጭኑ ሰይፉን ወሰደ ሆዱንም ወጋው የሰይፉም እጀታው ደግሞ ከስለቱ በኋላ ገባ ስቡም ስለቱን ከደነው ሰይፉንም ከሆዱ መልሶ አላወጣው በኋላውም ወጣ ናኦድም ወደ ደርቡ ወጣ የሰገነቱንም ደጅ ዘግቶ ቆለፈውና ሄደ የእግዚአብሔርን መልእክት አድርሶ ሄደ ከዚህ በኋላ በትውልዱ ኪዳን ባለው ተስፋ ባለው አምላክ ባለው ትውልድ ነገር አንተ አትደልብም ይበቃሃል እስከዛሬ ድረስ በልተሃል ብሎ የትውልዱን በረከት የበላውን የትውልዱን ባርኮት የበላውን የትውልዱን ጉልበት የበላውን ዛሬ መልእክት ሰጥቶት እንደሄደ እግዚአብሔር በዚህ ምሽት ዛሬ ለጠላቶቻችሁ መልእክት ያደርጋል ላቸዋል ቀኝጆቻችሁን አንሱልኝ በናዝሬቱ በጌታ በኢየሱስ ስም በረከታችሁን የበላ ዛሬ ይወጋ ፖቴንሻላችሁን የበላ ይወጋ ቅባታችሁን የበላ ይወጋ ራእያችሁን የበላ ይወጋ ኃይላችሁን የበላ ጉልበታችሁን የበላ ጸሎታችሁን የበላ ሐሳባችሁን የበላ ራእያችሁን የበላ ከፍታችሁን የበላ ሞገሳችሁን የበላ የደለበ ጠላት ዛሬ የተወጋ ይሆን የተወጋ ይሆን ሰበርኩት ዛሬ ይሰበር አፈረስኩት ዛሬ ይፍረስ ገለበጥኩት ዛሬ ይገለበጥ የኛ የሆነው ነገር ዛሬ የተተፋ ይሆን ያንቺ የሆነ ድል ያንተ የሆነ ትዳር አገልግሎት ከፍታ ሞገስ ኢኮኖሚ ዛሬ በጌታ በኢየሱስም የተተፋ ይሆን ዛሬ ላስመልጥህ ነው ያወጭኩልህ ያለሁት እጆቻችሁ ከፍ አድርጉና አሜን የሚል ሰው ዛሬ በኢየሱስ ስም ማምለጥ ይሁንለት አሜን የሚል ማምለጥ ይሁንለት አሜን የሚል መውጣት ይሁንለት መሻገር ይሁንለት እያንዳንዱ ሰው ዛሬ ከእግዚአብሔር ዓለም በሆነ በረከት ህይወቱ ይለመልም ይቀጥል ዘንድ ነገራቸውን የበላው መንፈስ ዛሬ ይወጋ ምናልባት አታየው ይሆናል እኔ ግን በመንፈስ እያየው ነው ማወራለህ ጎስቋላ እንድትሆን ያደረገ ባንተ ነገር እሱ የደለበ ያንተን ነገር ያከሳ ራኢህን ያከሳ ቅባትህን ያከሳ ሞገስህን ያከሳ ቃየው ጸሎትህን ያከሳ ራኢህን ያከሳ መንፈስ ዛሬ አንድ ሰው ቀኝ እጁን ይስጠኝ ይወጋ አሜን የሚል ደብል አሜን ይሁንለት በጌታ በኢየሱስም ይወጋ የኤግሎም ስፒሪት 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 ይወጋ ረግሞ አለው የኤግሎም ስፒሪት ይወጋ ጃዲካላዶሳ በናዝሬቱ በጌታ በኢየሱስ ስም ሰበርኩት ይሰበር ኢን ጂሰስ ኔም ዊ ፕሬ አሜን የሚል ይሁንለታ